ማህበረ ቅዱሳን ትምህርትና ሐዋርያ አገልግሎት ዋና ክፍል መስከረም 29 ቀን 2009 ዓ.ም. ዓመታዊ የስብከት ወንጌል ጥናት አካሄደ በማኅበረ ቅዱሳን ሕንጻ ላይ በተካሄደው አውደ ጥናት ላይ ጥር የተደረገላቸው መምህራን ዘማሪያንና ምህመናን የተገኙ ሲሆን በዕለቱ በአቶ ነጻነት ተስፋዬ ስብከት ወንጌልን ከማስፋፋት አንጻር የማኅበራዊ ድረገጾች አስተዋጽኦ በዲያቆን ያረጋላ በጋዝ ኦርቶዶክሳዊ አስተምሮ ተግዳሮቶችና መልካም አጋጣሚዎች በአቶ ፋንታውን ዋቄ የስብከት ወንጌል አገልግሎት ተግዳሮቶችና መልካም አጋጣሚዎች እንዲሁም በዲያቆን ዶክተር ቴዎድሮስ በለጠ በስብከት ወንጌል አገልግሎት የእህት አብያተ ክርስቲያናት ተሞክሮ የሚሉ ጥናቶች ቀርበዋል እንደምንሰነበታችሁ ተመልካቾቻችን በዛሬው ዝግጅታችን በዲያቆን ዶክተር ቴዎድሮስ በለጠ የቀረበውን ጥናት ይዘን ቀርበናል የግብፅ ቤተ ክርስቲያንና የአርመን ቤተ ክርስቲያንን ተሞክሮና ታሪካዊ ዳራን በጥናት ጽሁፉ መቅረቡን የተናገሩት ዲያቆን ቴዎድሮስ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን በስብከት ወንጌል አገልግሎት ያላትን አጠቃላይ ተደራሽነትን በጥናታቸው መዳሰሳቸውን ተናግረዋል ዲያቆን ቴዎድሮስ ስለ እህት አብያተ ክርስቲያናትና ስለ ስብከት ወንጌል አገልግሎታቸው ሲገልጹ ኦሪንታል ጥንታውያን ምስራቆች ወይም ቅድመ ኬልቄዶናውያን ወይም የሶስቱ ዓለም አቀፍ ጉባኤ አብያተ ክርስቲያናት በመባል ይታወቃሉ እነዚህ አሃት አብያተ ክርስቲያናት የሚባሉ እነሱ ኤንሸንት ኦሪንታልስ ይሏቸዋል ሌሰር ኢስተንስ ይሏቸዋል ፕሪና አንቲ ኬልቄዶኒያን ቸርችስ ተብለው ወይም ሶስቱን የመጀመሪያ ዓለም አቀፍ ጉባኤያት የሚቀበሉ ናቸው የግብፅ የሶሪያ የአርመን የኢትዮጵያ ኤርትራ ከህንድ የማላንካራ ቤተ ናቸው እነዚህ የስብከት ወንጌል ተደራሽነት እንግዲህ ሲመዘን የሚመዘነው አንዱ ኳንቲፋ የሚደረግበት ሜርመንት አለው ስብከት በተደረሰ ቁጥር በጣም የሚያስፈልገው ዋናው አብይ አላማ የመመናን ቁጥር ማብዛት ስለሆነ ለዲሞግራፊ የምንጠቀመው ከቦታ አከላለል ይልቅ የመመናንን ቁጥር ነው በበጠዜ ላይ ትኩረት አድርገን ውጤት አሳይተዋል የምንለው ቀደም እንደነገርኳችሁ ለኢትዮጵያ ተሞክሮም ሁለቱን የጠቀስ ናቸው እኛ በቁጥር በልጠን ከኦሬንታሎቹ እንታይ እንጂ ቁጥራችን ከጊዜ ጊዜ እያሽቆለቆለ ነው እነሱ ግን በጣም ጥቂት ሆነው ተነስተው ቁጥራቸው እያሻቀበ ስለመጣ ወደ ላይ እየወጣ ስለመጣ የአርምንንና የግብፅን ወስደናል ከ86 ሚሊዮን በላይ መመን አጠቃላይ በኦሬንታላ ቤተክርስቲያን አስር አለ ዲያቆን ቴዎድሮስ የግብፅ ቤተ ክርስቲያን ተሞክሮና ታሪካዊ ዳራን በተመለከተ በጥናታቸው ሲያብራሩ ከስብከተ ወንጌል አገልግሎት አንጻር ምእመናን ዘንድ ተደራሽነት ከመሆኑ በፊት ከምንጩ ያሉትን ነጥቦች ነው በዚህ ጥናት ለመዳሰስ የተፈለገው ና አሁን እስካሉት ሊቀጳጳሳቱ አባታድሮስ 118 ፓትሪያሪክ ከወንጌላዊ ከቅዱስ ማርቆስ እሱ በመነበረ ጵጵስና ቤተ ክርስቲያኒቷን ይመራት ከነበረው ከ61 እስከ 68 የፈረንጆቹ አመተ ቀድሞ የቅርብ ስጋ ዝምድና ባላቸው በቅዱስ በርናባስ ና በቅዱስ ጴጥሮስ እንዲሁም በቅዱስ ጳውሎስ የግብጽ ቤተ ክርስቲያን በስብከተ ወንጌል ተጎብኝታለች በዘመኑ ጳጳሳት ቀሳውስትና ዲያቆናትን ከመሾም አልፎ ታላቁ ቅዱስ ማርቆስ ወንጌላዊ ታላላቅ ሊቃውንትን ያፈራውን የእስክንድሪያን የመንፈሳዊ ትምህርት ቤት ያቋቋመ አባት ነው በገብጽ ቤተ ክርስቲያን ውስጥ ለስብከተ ወንጌል አገልግሎት ህዝቡ ጋር ከምትደርስበት መንገድ አንዱ የቅዳሴ ስርዓት ነው ይሄ ትምህርት የሚሰጥበት አንዱ መንገድ በተለይ ጥንታዊ ነው እና ሶስት ቅዳሴያት አሉ ከእነዚህ ሶስቱ ቅዳሴያት ቅዱስ ቄርሎስ በአስተጋባይነት የሚታወቀበት የደረሰው ነው ተብሎ የሚታወቀው የቅዱስ ማርቆስ ቅዳሴ አንዱ ነው አንዱ ነውና ይሄንን በዚህ አጀንዳ ለማንሳት ምክንያት የሆነው ከኛም ጋር አንዳንድ ነጥቦች አብሮ ማየት ስላለብን ነው በ330 በቅዱስ አትናቴዎስ እስኪጻፍ ድረስ የቅዱስ ማርቆስ ቅዳሴ ወደ መመናን ይደርስ የነበረው በቃል ተወራራሽነት ነውና በዚህ ጊዜ ከርሱ በኋላ ቅዱስ ቄርሎስ ስላቀዳጀው ቅዳሴውን ሲጀምሩ እነሱም ሊተርጂው የቅዱስ ማርቆስ ወይም የቅዱስ ቄርሎስ ነው እያሉ ነው ለዚህ አንዳንድ ጥናቶች በዚህ በ ምስራቁ የፈረንሳይ ስትራስበርግ በምትባል ግዛት የፓፒረስ ጥቂት ቁርጥራጮች ተገኝተው ጥንቱን የቅዱስ ማርቆስ ድርሰቶች እንደነበሩ የሚያሳዩ ሀሳቦች አሉ በሀገራችን ካለው ቅዳሴ የቅዱስ ቄርሎስ ቅዳሴ ጋር ተያዥነትና በተገናዛቢነት አንዳንድ ነጥቦች ተመሳሳይነት እንዳላቸው በቫቲካን የሚገኙ ሶስት ቀጆዎች እንደሚያሳዩ ጥናቶች አሳይቷል ቅድመ ቅዱስ ማርቆስ ወንጌላዊ ግብፃውያን አይሁዶች ወይም ኢጂፕሽያን ጆሽ በዕለተ ጳራቅሊጦስ ተገኝተው ያዩትን መመስከራቸውና ከእነርሱም ቅዱስ ሉቃስ ወንጌሉን የላከለት ቴዎፍሎስ ዘስክንድሪያ ና እንደ አጵሎስ ያሉት ከእስክንድሪያ ወገን አይሁዳዊ ተብለው በቅዱስ መጽሐፍ ተጠቅሰው ይገኛሉ በመንፈሳዊነት በምናኔና በነገረ መለኮት ከ20 መቶ ክፍለ ዘመናት በላይ ታሪክ ያላት ጥንታዊት እና ሐዋርያዊት የግብፅ ኦርቶዶክስ ተዋደቤክሻን በአለም አቀፍ ጉባኤ ላይ የነበራት ሚና በእጅጉ የምትታወቅበት ነው ለምሳሌ በ325 በኒቅያ ጉባኤ ላይ ተገኝቶ የነበረው ሊቀዲያቆናት አትናቴዎስ የአሬውስን ኑፋቄ በመርታት የነገረ ክርስቶስን የባህሪ አምላክነት ወይም ወልድ ፍጡር በመለኮቱ እንዳልሆነ አሳይቷል በሁለተኛው የ381 ዓ ም የቁስጥንጥንያ ጉባኤም ጢሞቴዎስ ዛልቦ ጥሪት ወይም ሊቀጳጳሳቱ አንደኛ በአፈ ጉባኤ በመሆን የመቅዶኒዎስን የመንፈስ ቅዱስ እጽነትን ትምህርት የረታ አባት ነው በአራት 31ም ኤፌሶን ፌሶን ሊቀጳጳሳቱ ቅዱስ ቄርሎስ በአፈ ጉባኤነት የቅዱስ አትናቴዎስን ትምህርት ነገረ ተዋዶን ሀሳብ በማጽናትና የነስጥሮስን ወላዲታ አምላክ መቤታችን አትሰኝ ያለውን ትምህርት በመርታት የግብጽ ቤተ ክርስቲያን የሃይማኖት መጠበቅ ላይ ትልቅ ሚና ነበራ በቀደመው ዘመን ጥንታውያን አብያተ ክርስቲያናትን የገጠማቸው የሰማትነት መከራ የግብጽ ቤተ ክርስቲያንንም እንደ ገጠማት የተናገሩት ዲያቆን ቴዎድሮስ የግብጽ ቤተ ክርስቲያን ልዩ ልዩ መከራዎችን ማሳለፏን በጥናታቸው አቅርበዋል ጥንታዊ አብያተ ክርስቲያናት አግኝቷቸው የነበረው የዘመነ ሰማዕታት ገፈት እነሱም ቀማሾች ነበሩ በተለይ በዲዮቅልጥያኖስ ከዚያ ካገኛት ደግሞ ክፉኛ አደጋ ባልተናነሰ መልኩ ኋላ ክርስቲያኖቹ በክርስቲያኖቹ ላይ ባየሉበት ዘመን በተለይ ምስራቃውያን ተብሎ ዛሬ የሚጠሩት የቢዛንታይን ኬልቄዶናውያን ፖለቲካዊ ጫና በጣም በግብፅ ላይ ከፍተኛ ውድመት አድርሷል በ616 በፐርሺያ ኋላም ከ642 የአረብ ወረራ በተለይም በከሊፋ አልሐኪም በተባለው መሪነት ዘመን ከ ሺህ በላይ አባተ ክርስቲያናትና ገዳማት ወድመዋል በተለይ እስልምና ወረራን በሚመለከት ከኛ ቤተ ክርስቲያን ጋር ተመሳሳይ የሚመስሉ በዮዲት ጉዲትና በግራኛ መድ ያገኘንን ጥፋት ያህል የግብፅን ቤተ ክርስቲያን አስተናግዳለች የዚህ ጥላው ለዘመናት በመትረፍ ግብፅ ከነበሩ በመቶች ከሚቆጠሩ ገዳማት እንደ ሰማይ ከዋክብትም ከበዙ መነኮሳትና መነኮሳያ ዛሬ በበረሃው ከሺ የማይዘሉ ወንድ መነኮሳት 12 የወንዶች ገዳም ሲኖር ከ600 በማይበልጡ እናት መነኮሳያት ሰባት የሴቶች ገዳሞች ብቻ ይገኛሉ ማለት በተለዋዋጭና አዳዲስ የዓለማችን ተግዳሮቶች መካከል የቀደም ታበው ትፊትን በማስጠበቅ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትምህርት ማጽናት የግብፅ ቤተ ክርስቲያን የስብከት ወንጌል ዋና ዓላማ መሆኑን ያስረዱት ዲያቆን ቴዎድሮስ የግብፅ ቤተ ክርስቲያን ለሰንበት ትምህርት ቤቶችና ለወንጌል አገልግሎት ለሚውሉ ማሰልጠኛዎች ትኩረት ሰታ መንቀሳቀሷ ለስብከት ወንጌል አገልግሎቷ መጠናከር እንደረዳት አስረድተዋል በሊቀ ጳጳሳቱ ቅዱስ ቀርሎስ ስድስተኛ ውጥን ተጀምሮ በአቡነ ሲኖዳ ሳልሳዊ የአንሰራራ የመንፈሳዊ ትምህርት ተቋም የሚጀምረው ከሰንበት ትምህርት ቤት ልዩ ትኩረት በመስጠት ሲሆን ይ እንግዲህ ይህንን ለማብራራት ብዙ ጊዜ እንዳይወስድ ነው እንጂ ከፕሪኬጅ አንስቶ እስከ ኮሌጅ ደረጃ ድረስ ሰንበት ትምህርት ቤቶች መጀመሪያ መንፈሳዊን ትምህርት አስተምረው ማሳደግ አለባቸው ማንም ሰው ተነስቶ ከላይኛው ክፍል የእዝ ሰንሰለቱን ሳይጠብቅ ቴዎሎጂ የሚገባበት አይነት ስርዓት የለም እና የነገረ መለኮት ትምህርት የሚጀምረው ከሰንበት ትምህርት ቤት ነው በከፍተኛ መንግስት ትምህርት ተቋማትም የሚገኙ ተማሪዎችን አሳታፊነትን ያገናዘበ መዋቅር ያለው የሰንበት ቤት ና የኮሌጆች የከፍተኛ ትምህርት ተቋማትም ኢንስቲቱሽኖች አሉ በክህነት ማዕረግ በተለይ መንጋውን ለመምራት ህዝቡን ለማስተዳደር የሚሾሙ ካህናት መጀመሪያ ቢያንስ በንዱ የነገረ መለኮት ትምህርት ዘርፍ ምሩቃን ሆኖ መገኘት ግዴታ ይጠበቅባቸዋል አለዚያ ለክህነት አገልግሎት ብቁ አይደለም በቤተ ክርስቲያኒቷ ስር ሀያ ቅርንጫፍ ማሰልጠኛዎች ሲኖሩ ስምንቱ ከሀገር ውጭ በማስፋፋት እስከ ሶስተኛ ዲግሪ ወይም ፒችዲ ድረስ ይሰጣሉ በከፍተኛ መንፈሳዊ ትምህርት ተቋም ደረጃ የደረ ምረቃ መራግብር እስከ ሶስተኛ ዲግሪ የሚሰጡ ታላላቅ ኮሌጆች አሏቸው በስሩም እያንዳንዱ ኮሌጅ አንድ ኮሌጅ ሲቋቋም መጀመሪያ የሚያስተምሩ ጳጳሳት ያስፈልጋሉ ቀሳውስት ያስፈልጋሉ ከዚያ የአካዳሚክ ትምህርት ሊያስተምሩ የሚችሉ ፕሮፌሰሮች ጭምር የአማካሪና ትምህርት ሰጪ ሆነው ይታቀፋሉ አለበለዚ እውቅና ተሰጥቶት በማይከላዊነት ደረጃ እንደ ኮሌጅ ወይም እንደ ከፍተኛ ሴሚናሪ አይዋቀርም ማለት ነው ዛሬም ቢሆን አብያተ ክርስቲያናትን በማቃጠል አማንያንን በማፈንና በማድር ጭምር ሴት ክርስቲያን ልጃገረዶችን በመጥለፍና አስገድዶ በማስለም ጫና ስር የከፋ ፈተና የተጋረጠባት የግብፅ ኦርቶዶክስ ቤተክርስቲያን በበለጠ ትጋት ማንሰራራቷ በሁሉም መልክ እንደ ተሞክሮ የሚጠቀስ ነው በጣም የሚታወቅ ስለሆነ ነው በጣም በአጭሩ ያደረግ ነው ላለፉት እንኳ 30 ዓመታት ብቻ ብንመለከት ከ1971 አንስቶ ከ150 በላይ አብያተ ክርስቲያናት በብፁ አቡነ ሽኖዳ ዘመን በግብፅ ውስጥ አንጸዋል ከእነዚህ መካከል ደግሞ በጣም በውጭ አለም በተለይ ምእመናን ሳይኖራቸው ጭምር ቦታዎችን በአግባቡ ተጠቅመው የሚያነጿቸው ገዳማት ትልልቅ የመንፈሳዊ ትምህርት ሴሚናሪዎች አሏቸው በሰሜን አሜሪካ አንድ ገዳም ጨምሮ በካናዳ ታላቁ የቁብጥ የባህል ማዕከል አለ ኮፕቲክ ካልቸር ሴንተር በአውስትራሊያ ሁለት የነመገረ መለኮት ከፍተኛ ኮሌጆች በተለይ እስከ ፒችዲ ድረስ የሚሰጠባቸው ወዳ ቴዎሎጂ የሚባል እና ሁለት ገዳምም አላቸው በዩኬ ታላቁን የኮፕቲክ ማዕከልና የነገረ መለኮት ኮሌጅን አሰርተዋል በጀርመን አንድ የነገር መለኮት ኮሌጅ እና ሁለት በጣም ትላልቅ ገዳማት ታንጸዋል በዚህ አጋጣሚ እንደው አጋጣሚውን ተጠቅሜ ሆክስተር የምትባል የጀርመን ከተማ ውስጥ አንድ የግብፅ ገዳም አለ እና ገዳሙ የተገዛው በአንድ ሮ ነው በስንት አልኳቸው በአንድ ሮ ነው የተገዛው እና ሲኖሩበት ግብፃን አይደለም የሚጠቀሙበት የሚጠቀሙበት ኤርትራውያንና ኢትዮጵያውያን ናቸው በይበልጥ ማለት ነው በተለይ በስደት ያሉ ኢትዮጵያውያን ሱባኤ የሚይዙበት ትልልቅ ጉባኤም ደግሞ ቤተክርስቲያናችን አንድነት የአዳር ግብር የምታካሄድባቸው ትልልቅ ቦታዎች አሏቸው ፈረንሳይ ኦስትሪያ ጣሊያን ሆላንድ ስዊዘርላንድ ቤልጅየም ዴንማርክ ግሪክ እና ሲዲን እንደዚህ አብያተ ክርስቲያናትን ያነጹባቸው ስፍራዎች ናቸው እና አንድም ሁለት ምእመን ቢኖር ቀድሞ የሄደው ሰው አጋጣሚውን ተጠቅሞ ርስት ነው መጀመሪያ የሚያኖረው ማለት ነው በደቡብ አሜሪካ ብራዚል አርጀንቲና በካሪቢያን እና በአፍሪካ በተለይ በኬንያ በዛይር በዚምባብዌ እንዲሁም በደቡብ አፍሪካ ብዙ አብያተ ክርስቲያናትን በዚህ ከመቶ ዎቹ መካከል የሚጠቀሱ ናቸው በዚህም የመመናንን ቁጥር ወደ 15.5 ሚሊዮን ያሳደገች ሲሆን ከእነዚህም ከ ሚሊዮን በላይ የሚሆነ አባል በተለይ ከሌላ ቤተ እምነት እየመጣ እነሱ ጋር የሚቀላቀል በውጭውም ያለ የግብፅ ዜግነት ላይኖረው የሚችል በክርስትና እምነት ግን የኮፕቲክ ኦርቶዶክስ እምነት ተከታይ ነው ይህንን በአውስትራሊያ በኢሮፕ በሰሜን አሜሪካ የሚገኙ ናቸው የአርመን አብያተ ክርስቲያናት ራሳቸውን አፖስቶሊክ ቸርች በማለት እንደሚጠሩ በጥናታቸው ያመላከቱት ዲያቆን ዶክተር ቴዎድሮስ በለጠ የአርመን አብያተ ክርስቲያናት በሌሎች ዘንድ የግርጎረሳዊት ቤተ ክርስቲያን እየተባለች እንደምትጠራና ስለ ወንጌል አገልግሎቷ አስረድተዋል የግብፅ ቤተ ክርስቲያን ከቅዱስ ማርቆስ እንደተቀበለችው እነዚህ ከቅዱስ በርተለሚዎስ ና ከቅዱስ ታዲዮስ በተቀበሉት ትምህርት ያመኑ ምእመናን ያሏ ሲሆን ሃይማኖቱም በቤተ መንግስት በኩል ከለምጽ ከተፈወሰው ንጉሱ አፍጋር አምስተኛ ጀምሮ ወደ ህዝቡ የደረሰ ነው እና በተለይ የአርመን ቤተክርስቲያን ለእኛ ቤተክርስቲያን ተሞክሮ ለእኔ በግል ማለት ነው አይዲያል አሁን አግኝቸዋለሁ ክርስትናውን ሌሎቹ ሄደው ተሰብከው ከመቀበል ይልቅ ራሳቸው ሄደው አምጥተው ነገስታቱ ወደ ህዝቡ የሚያወርዱበት ተሞክሮ አለ የአርመን ቤተ ክርስቲያን ያኔ በዚያ ዘመን ከተቀበለ ጀምሮ ማለት ነው እስካሁን የአገሪቱ ብሔራዊ ሃይማኖት የአርመን አፖስቶሊክ ቸርች እምነት ነው ዲያቆን ዶክተር ቴዎድሮስ የአርመን ቤተ ክርስቲያን መጽሐፍ ቅዱስን የተረጎመችበት መንገድና ወቅታዊ ጉዳዮችን በማንሳት ሰፋ ያለ ጥናት አቅርበዋል በእምነት ውስጥ ሁለት ጉባኤ ብቻ ነው የአርመን ቤተክርስቲያን የተሳተፈችው እንመጣበታለን በመሰረተ እምነቷ ወይም ዶክትሪኗ እኛ መሰረታዊ የሃይማኖት መመሪያ እንደምንለው ሶስት ሃይማኖታዊ መሰረት መመሪያዎች አሏት አንደኛው የመጽሐፍ ቅዱስን አስተምሮ ዶግማን መሰረት ያደረገ ነው ሁለተኛው የሆሊ ትራዲሽን ወይም ቅዱስ ትውፊትን መሰረት ያደረገ ሶስተኛው የመጀመሪያውን ሶስት ዓለም አቀፍ የቤተ ክርስቲያን ቀኖናዊ ድንጋጌዎችን የጉባኤቱን ሀሳቦች መርህ ያደረገ ነው ከጥንታዊ የመጽሐፍ ቅዱስ ለትርጉምነት ምንጭ ከሚሆኑ ቋንቋዎች መካከል አንዱ አረማይክ ነው እና ልክ እንደ የሚጠቀስ ነው የመጽሐፍ ቅዱስን ለመተርጎም የጽሁፍ ፊደል ለመጀመሪያ ጊዜ ተጠቅማለች በዚህ ዘመን ማለት ነው ከዚህ በኋላ ነው የአርመን ቋንቋ በአረማይክ የጽሁፍ ፊደል ኖሯት መጽሐፍ ቅዱስ መጀመሪያ ከተተረጎመትበት በኋላ ህዝቡ ለዓለማዊ ስራ ሲጠቀምበት የታየው ማለት ነው እና ዋናው አላማውም የነበረው እምነት የሚሰበክበት በብራይ ስም ተጽፎ የነበረውን መጽሐፍ ወደ ሀገራቸው በሚገባ ቋንቋ ለመተርጎም ሲሉ ነው የአረማይክ ፊደላትን በአግባቡ አቀናጅተው መጽሐፍ ቅዱስን ለመጀመሪያ ጊዜ ተርጉመውበት በጥቅም ላይ ዋሉት በአሁኑ ወቅት ጠቅላላ ከሰባ በላይ ገዳማት አሏት ባለፉት አስር ዓመታት ውስጥ በማይከላዊነት 16 አዳዲስ ጳጳሳትን ከነዚህ መካከል ቀሳ ውስጥ በሁለት መልኩ ይኖራሉ ያው 63 ደናግላን ቀሳ ውስጥ እኛ መነኮሳት እንደምንላቸው መቶ ጋላን ቀሳውስትን በመሾም 95 ሚሊዮን የሚሆን መንጋውን በያለበት በመጠበቅ ላይ ትገኛለች ያው ዝሮዋን ናቸው ብዙዎቹ የአርመን ቤተክርስቲያን ካላት ምእመናን የከፋውን ማለት ከፍተኛውን እጅ እንመጣበታለን በቁጥር የሚኖሩት አገር ውስጥ አይደለም ወይም አርመን ውስጥ አይደለም ከአርመን ውጪ ነው ከአለም አቀፍ ጉባኤት በኒቅያና በቆስጠንጥንያ የአርመን ቤተክርስቲያን ቀጥተኛ ተሳትፎ የነበራት ቢሆንም ላልተገኘችበት የኤፌሶን ጉባኤ ግን አቋማዊ እምነቷን በጦማር ለጉባኤ አሳውቃለች። በነባቤ መለኮት ጎርጎሪዎስ ዛርማንያ ማለት ነው አማካኝነት ካመነው ንጉስ ወሰማያት ቅዱስ ድርጣድስ ዛሬ ይታሰባል በቻናችን አ ድርጣድስ የቅድስት አርሴማን ንጽናዋን ክብሯን ለስጋ ፈቃዱ ለማሳለፍ የፈቀደ ኋላ ግን በሰይፍ ካስመተራት በኋላ ተለውጦበት ከነበረው እንስሳዊ ጠባይ በቅዱስ ጎርጎሮ ዛርማኒያ እምነትን የተቀበለ ነው የአርመንያ ቤተክርስቲያን ካላት ትላልቅ ወይም ፓትሮን ሴንት ይባላል እዛ ምን ማለት ነው የአገሪቱ ገበዝ ጠባቂ ማለት ነው እና ከጎርጎሪዎስ እና ከቅዱስ ታርሴማ ቀጥሎ የአርመን ቤተክርስቲያን ጠባቂ ትልቁ ቅዱስ ሰማት ጻድቁ ድርጥ ነው ማለት ነው በሰማትነት ያለፈ እምነትን የመሰከረ ነው እና በተለይ እሱ በ301 ክርስትናን የአገሪቱ ብሔራዊ ሃይማኖት አድርጎ አጽድቋል ዛሬም ድረስ በህገ መንግስቱ የነሱ ኮንስቲቱሽን አንቀስ ላይ ቤተ ክርስቲያኒቷ ናሽናል ቸርች እንድትሆን እና ማንም ከእሷ ውጭ በዚያ ሀገር ላይ ፈቃድ ተሰጥቶት መንቀሳቀስ እንደማይችል ተደንግጎላት የሀገሪቱ ብሔራዊ ሃይማኖት የአርመን አፖስቶሊክ ቸርች ነው የአርመን ኦርቶዶክስ ኦርቶዶክስ ተዋዶ የሚለው እንደ ቅጽል ይጠቀሙታል እንጂ ናት ማለት ከነ የተቀበለችውን እምነት አጽንታ በመኖሯና የምን ፍቅርና ጠላ ገፈቱ ቀማሽ ባለመሆኗ የስም ተፋልሶና ለውጥ ሳገኛት ቆይታለች የክርስትና ወይም የሐዋርያት ቤተክርስቲያን ተብላ መጠራቷ ለዚህ ነው በአቋም ደረጃ ግን ስትመደብ የምትመደበው ከዚኛው ከእህት ካልናቸው ኦሪንታላ ክርስቲያናት መካከል ነው ባርመን ቤተ ክርስቲያን የበላይ አባት ካቶሊኮስ እንደሚባል ዲያቆን ዶክተር ቴዎድሮስ በጥናታቸው አቅርበው በአርመን ሀገር ውስጥ የሚቀመጠው የቤተ ክርስቲያኒቱ መሪ ከፍተኛ መሆኑን አስረድተዋል ከ 45 ጀምሮ በዝሮወት ባሉ አርመናውያን ያንሰራራው የኪልቅያ ሊባኖስ መንበረ ጵጵስና በ1956 ከእናት ቤተ ክርስቲያን መገንጠላቸውና በ1995 በእናት ቤተ ክርስቲያን ብትታቀፍም የቀደመውን ውህደት ማምጣት አለመቻሉን አስረድተዋል የበላዩ አባት ካቶሊኮስ ነው የሚባለው ካቶሊኮስ ማለት ዩኒቨርሳል ቢሾፑ ነው ለእኛ ሁለቱንም ነው የምንጠቀመው ለምሳሌ ከግብፁ ፓትሪያሪክ እንጠቀማለን ከነሱ ሀሳብ የሚመስል ርዕሰ ሊቃነ ጳጳሳት ርዕሰ ሊቃነ ጳጳሳቱም ፓትሪያሪኩ ነው ፓትሪያሪኩም ፓትሪያሪኩ ነው ጋር እዚያ ያሉት አራት ፓትሪያሪኮች አሉ በአርመን ቤተክርስቲያን አራት ፓትሪያሪኮች አሉ ከአራቱ ፓትሪያሪኮች ሁለቱ ርዕስ ተብለው ይታወቃሉ ሁለቱ ርዕስ ተብለው የሚታወቁት በሊባኖስ ያለው መሪና ራሷ በአርመን ያለው መሪ ነው ሌላ የቱርክ ኢስታንቡል ወይ ቆስጠንጥኒያ ያለውና የኢየሩሳሌሙ ግን ፓትሪያሪክነት ቤቲያኒቷን ይመራሉ ከነዚህ የበላዮቹ ሁለቱ ካቶሊኮሶች ናቸው ሁለቱ ካቶሊኮስ ማለት ዩኒቨርሳል ቢሾፖች ናቸው ወይም ርዕሰ ሊቃነ ጳጳሳቶቹ ናቸው ከነዚህም ደግሞ በጣም ከፍተኛውን ኃላፊነትና ስልጣን የተቀበለው በጥቂት ዓመታት ስምምነት ውስጥ ነው ይሄ በአገሪቱ ውስጥ ያለው የእናት ቤተ መሪ ተብሎ የሚታወቀው ነው ይሄንን በተለይ ፖለቲካዊ ዳራው ለእኛ ቤተክርስቲያን ተሞክሮ በጣም ቅርብ ሆኖ ስላገኘውት ሙሉ ለሙሉ ካገኘውበት ምንጭ በመመለስ ተጠቅሜዋለሁ ከ1045 ጀምሮ በዲዮስፖራ ወይም ደግሞ እንግዲህ በዝሮት ባሉ ከፍተኛ ቁጥር ባላቸው አርመናውያን የአንሰራራው የኪልቅያ ሊባኖስ መንብረ ጵጵስና አሁን ከነገርኳቸው ውስጥ ካለው ውጭ ውጭ ያለው ማለት ነው በሶቪየት ህብረት አገዛዝ የቀዝቃዛው ጦርነት ቅራኔ ፖለቲካ ውጤት በ1956 ከእናት ቤተ ክርስቲያን ሲሆን ኋላም በመዋቅር አስተዳደር ሰንሰለስር ከ1995 አሁን በቅርብ ጀምሮ ወደ ዋናው ቤተክርስቲያን በትታቀፍም የቀድሞውን ውህደት መፍጠር በማዳገቱ ለዋናው የበላይ ካቶሊኮስ ወደ አርመን ባላት ተጠሪነት በሁለተኛ መነበረ ካቶሊኮስ በራሷ ፓትራሪክ ሁለተኛ ካቶሊኮስ ተብላ ትተዳደራለች እና በራሷ ሌላ ጳጳስም የመሾ ነፃነት አላት በስርዓተ እምነትና በአካሄድ ግን ዋናውን መመሪያና ፈቃድ የሚሰጠው በአገሪቱ ያለ የእናት ሲኖዶስ ነው ማለት ነው የእናት መንበረጵስና ቤተ ክርስቲያን ወይም የአፖስቶሊክ ቸርች ሆኖ ኢችሚዲያዚም በሚባለው ግዛት የሚገኘው ነው የተከታዮቹ ቁጥር ለዚህ ከ8 ሚሊዮን በላይ ሲሆን በአርመን ውስጥ ብቻ ከ3 ሚሊዮን ምዕመናን ይኖሩታል ተመልከቱ እንግዲህ ከግማሽ በላዩ ያለው ከሀገሪቱ ውጭ ነው ማለት ነው ይህኛው የእናት ያለው ነው ከእናት ውጭ ያለው ሙሉ ለሙሉ ደግሞ ያለው በውጭው ነው ማለት ነው ስለዚህ የአርመን ቤተክርስቲያን ምዕመናኖቿን ተደራሽነት ስብከተ ወንጌል በማስፋፋት የተጠቀመችው በውጭ ያለውን ምእመን በማዋቀር ዝሯዋን የሆኑትንም ወንጌል እና በያሉበት በየስርዓታቸው ጳጳሳትን በመሾም ጭምር ነው በአውሮፓ ከ36 ሚሊዮን በላይ ይም በራሽያ ቀድሞ በነበሩት የሶቪየት ሀገራት ነው በሰሜን አሜሪካ ከ12 ያላነሱ በደቡብ አፍሪካ 112 አማንያን ይገኛሉ አብያተ ክርስቲያናትንም በማነጽ ደግሞ በተለያዩ የዓለማችን ክፍሎች ላይ እንቅስቃሴ እያደረጉ ይገኛሉ ለምሳሌ ኢትዮጵያ አለ የአርመን ቤተክርስቲያን ቅዱስ ጊዮርጊስ በህንድ ማይናማር ሲንጋፖር አውስትሪያ ቤልጅየም ፈረንሳይ ጀርመን ግሪክ ጣሊያን ኔዘርላንድ እዚህ የተጠቀሱት በሙሉ በራሽያ ፌዴሬሽን ጭምር የመጨረሻው በሊባኖስ ኪልቅያ የምትገኝ ቤተክርስቲያን ናት የአርሜኒያ አፖስቶሊክ ቤተክርስቲያን ዘሲኦፍ ኪልኪያ የምትባለው ናት የተከታዮቿ ቁጥር እዚህም 12 ሚሊዮን በላይ ነው ከነዚህም መካከል በምስራቅ 650 የሚሆኑ ሰሜን ለማለት ነው አሜሪካ 6 በደቡብ አሜሪካ 10 እንዲሁም በአውሮፓ 500 ናቸው በየቦታም አብያተ ክርስቲያናት እነዚህም ተክለዋል በግሪክ በቆጵሮስ በኢራን በሶሪያ በካናዳ በዩናይትድ ስቴትስ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ታሪክ ከህገልቡና ከህገ ከህገ ወንጌል ጋር የተያዘ መሆኑን ዲያቆን ዶክተር ቴዎድሮስ በለጠ በጥናታቸው አመላክተው ለውይይት የሚረዱ ባሏቸው ሶስት መነሻ ነጥቦች ጥናታቸውን አጠቃለዋል ጥንታዊና ዘመናዊ የነገረ መለኮት ትምህርትን ተናባቢነት በሚመለከት የግብጽ ቤተ ክርስቲያን ለእኛ ቤተ ክርስቲያን ጥሩ ተሞክሯላት ከታችኛው ክፍል ጀምሮ ለእኛ ቤተ ክርስቲያን የቀደመውን ትምህርታችንን ትራዲሽናል በማለት የቴዎሎጂ ነገረ መለኮት ትምህርት ተብሎ ደግሞ ያኛው ነገረ መለኮት እንዳልሆነ በማሰብ ሞደርን ብሎ በማሰብ ነገሮችን በማራራቅ ግንኙነትን በሌለው መልኩ አካዳሚ ትምህርት የተማረ ውሉ ቀጥታ ይሄኛውን ነገረ መለኮት እንዲገባ ና ያኛውን እንዲናቅ ያደረገበት ያልተናበበ ካሪኩለም ይታያል ለዚ የግብጽ ቤተክርስቲያን ጥሩ ተሞክሮ ይኖራታል የእናት ቤተክርስቲያንና ስደተኛ ብሎ ሲኖዶስ የተቀመጠው በኮቴሽን ውስጥ ነው የማይሰደድ ነው ነባራዊ ሁኔታን በተመለከተ የአርመን ቤተክርስቲያን በተለይ ጥሩ የሆነ ተሞክሮ ይኖራታል ከሁለቱም የጋራ ተሞክሮ ደግሞ በውጭ ዓለም ላላት ተልኮ ዝረዋን ለሆኑ መመናን ተደራሽነት የቋንቋ የገንዘብና የውቀት ውስንነትን ቤተክርስቲያናችን እንዴት መጠቀም እንዳለባት ከነዚያ አብያተ ክርስቲያናት ልትወስዶ የሚገባ አላት ውድ ተመልካቾቻችን መስከረም 29 ቀን 209 ዓ.ም. በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ዋና ክፍል አማካይነት ከቀረቡት አራት ጥናቶች አንዱን ወደናንተ አደረስን። በቀጣዩ በዕለቱ ከቀረቡት ጥናቶች መካከል ባቶ ፋንታውን ዋቄ የቀረበውንና ውይይቶችን ይዘንላችሁ እንቀርባለን